ክቡራትና ክቡራን የቅን ልብ ቲዩብ ቤተሰቦቻችን ነመስቴ ለሊ መስላላን ጤና ይስጥልን እንደምን አላችሁ የዛሬውን ፕሮግራማችንን ጀምረናል ዛሬ 3 ጉዳዮች ይዤላችሁ መጥቻለሁ ከነዚህ ከ3 ጉዳዮች አንደኛው ጉዳይ በደስታ ያስቦረቀኝና እኛስባለኝ ነው ይሄ የሚያስብል ዜና ነው አይደል ባረች ሁለቱ ጉዳዮች ደግሞ ትንሽ እንዴት ምን ተደርጎ እንዴት የሚያስብሉ ኮስተር ያሉ ናቸው ያበሳጫሉ ልል ነበር ግን አልተበሳጨውም እኔ የመጀመሪያው እዚህ አትላንታ ከተማ የሚኖሩ ቅን ወዳጆቻችን ያቶ ማርቆስን ህይወት ለመቀየር የለፉ ወዳጆቻችን ለምን እንደው ባቶ ማርቆስ ህይወት ዙሪያ የተሰራው ቪዲዮ ላይ ቅሬታ ያቀረቡት የሚል ነው ሁለተኛው ደግሞ ቪዲዮውን ስሰራ እኔ ለብሼው በነበረው ሱሪና ጃኬት እንዲሁም ኮፍያ ዙሪያ ለምን እንደው ስትወያዩ ያላችሁት ኮሜንቶቹ ምን ይመስላሉ የሚለው ነው የምናወራ አትሳቂ አንቺ ኮስተር ብዬ በነገራችን ላይ ባርጭም አለች ከጀርባውና እየሳቀችብኝ ነው ኮሜንቶቹንም እያነበበች ስትስቅብኝ የከረመችው እሷው ነች ስለዚህ ዛሬ በሱም ዙሪያ እናወራለን ዋናው ግን ያስደሳችሁ ዜና ነው ባቶ ማርቆስ ዙሪያ በባለፈው ቪዲዮ ዙሪያ የመጣ አስደሳች ዜና ነው ይሄ ብያለሁኝ ስለዚህ እሱን ማካፈላችኋለሁ በጣም ጣፋጭ መልእክት ነው የተላከልኝ እሱን አነብላችኋለሁ ከየትኛውን ጀምር ባርች ከቁም ነገሩን ጀምር ማለት የትኛው ነው ለኔ ሁለቱም ቁም ነገር ናቸው ካትላንታው ያቶ ማርቆስ ጉዳይን ጀምር ነው ያንን ቁም ነገር አይደለም ማለት እኔ ልብሶቼን ሁሉ በሐዘን የታቃጥዬ ከጨረስኩ በኋላ ቁም ነገር አይደለም ለማንኛውም ተመልካቾቻችን ባርች ቁም ነገር ካለችው የመጀመሪያው ጉዳይን ጀምራለን አቶ ማርቆስን ለማገዝ የለፉ አትላንታ ከተማ ላይ የሚኖሩ ወዳጆቻችን ትንሽ ቅር ያለን ጉዳይ አለ ብለው ያነሱት ሐሳብ አለ ምናልባት እንግዲህ የቀረበው ቪዲዮ ላይ ትንሽ ያረዳድ ምናብልታሽ ነበር ትንሽ ያረዳድ ችግሮች ገጥመው ከሆነ ለማብራራት እና ደግሞ ሌሎችም ይህንን ፕሮግራም እየተመለከቱ እዚህ አትላንታ ከተማ ላይ ሆነው አቶ ማርቆስን ለማገዝ ብዙ የለፉት አመልካቾች ቅር ብሏቸው እኔ ጋርም ያልደወሉ ካሉ ልንል የፈለግነውን ጉዳይ ለማብራራትና ሌሎች ደግሞ በዚህ ጉዳይ ላይ መናገር እንፈልጋለን የሚሉ ሰዎችም ካሉ እንዲመጡ ለመጋበዝ ጭምር። እሺ የባለፈው ቪዲዮ እንግዲህ ባለፈው ሳምንት ጋር ይወስደናል በነገራችን ላይ ተያያዥ ስለሆነ ማለት ነው ባለፈው ሳምንት አንድ ቪዲዮ የአትላንታ ከተማ ነዋሪዎች ፍጹምን ሰርፕራይዝ አረጉት የሚል ቪዲዮ ተጭኖ ነበር ያ ቪዲዮ እንግዲህ ያው ቃሉ እንደሚናገረው ሰርፕራይዝ ነው እኔ በማላውቀው ሁኔታ ሰርፕራይዝ ነው የተደረኩት ስለዚህ በእለቱ እኔ አገር ሰላም ብዬ ኮፍያዬን አርጌ በቃ ጂንስ ሱሪን ያለችኝና ጥብ ያድርቄ ሲሄድ ነው በድንገት ሰርፕራይዝ የተደረኩትና ሰርፕራይዝ ተደረኩኝ ጨርሰን ልንወጣ ስንል አቶ ማርቆስ ያዙኝ ማለት ነው ደጅ ላይና ከሚዲያ እንደመጣችሁ ሰምቻለሁ ማውራው ጉዳይ አለኝ አሉ። እኔ ደግሞ ያው እንደምንም አባብዬ ለሌላ ጊዜ አዛውንትም ስለሆኑ ላስቀይማቸው አልፈለኩም ሌላ ጊዜ እንገናኛለን አልኳቸው። ስላቸው ለምን ዛሬው ነው ካልሆነ ነገ አይመጡም ስላቸው እኔ አልመጣም አሁን ምን ችግር አለ ጊዜ የሚፈጅ አይደለም ትንሽ ደቂቃ ነው ማውራው ሲሉኝ እሺ ብዬ እንደውም በያሊሽ ሐሳብብ ነበር እሱ መሄድ ይፈልጋል ብያቸው አይ እኔ በጣም ጥቂት ደቂቃ ነው ሲሉኝ እሺ አልኩና ገብቼ ያሊሽንም ዮናስንም ሳወራቸው ፈቃደኞች ናቸው እሺ ብለን ቁጭ ብያወራቸው ማለት ነው እና ድንገት የተከሰተ ነገር ነው ተዘጋጅተንም ሄድንበት አይደለም ግን በኋላ ታሪካቸውን ስሰማና ዮናስም ያለውን ነገር ሲናገር እዚሁስ በጣም ትልቅ የቅንነት ታሪክ አለ እሳቸውን ህይወት ለመቀየር እሳቸው እንግዲህ ታሪኩ ላይ እንደተመለከታችሁት ያላያችሁት ካላችሁ ወደ ኋላ መለስ ብላችሁ ተመልከቷቸው በጣም የሚያሳዝኑ ኢትዮጵያዊ አዛውንት ናቸው ስለዚህ እሳቸውን ህይወት በአሜሪካን ሀገር ላይ ላለፉት 30 እና ከዛ በላይ አመታት ምናልባትም 40 ነው የሚልም ግምት ሰምቻለሁ ለ40 አመታት እዚህ ኖረው ህይወታቸው በዚህ ደረጃ ትንሽ ችግር ውስጥ የገባው ለምንድነው የሚለውን ለመቃኘት የሞከርነውና እሱን ቢመለከቱት በጣም ብዙ ነገር ያገኛሉ ተመልካቾች ማንኛውም የሳቾን ህይወት ለመቀየር ብዙ የለፉ ሰዎች
ድንገት ደወሉልኝ አሁን ከቪዲዮ ከተጫነ በኋላና ፍጹምኛ ብዙ ለፍተና ለሳቸውን ለማገዝ ግን የቀረበው ቪዲዮ ላይ ምንም ብዙ እንዳልተባበርናቸው ነው የመሰለው አሉኝ። እኔ በርግጥ እነቱን ለማናገር ቪዲዮን የተመለከቱትም ኢትዮጵያውያን በአብዛኛው ከሌሎች ሀገራትም ሌሎች አሜሪካ ስቴቶችም ለያሉት ኮሜንት ሴክሽን ስር ገብተሽ እንዳየሽው አንቺ ያው ስለያየሽው ብዙ ሰው የአትላንታ ነዋሪዎችን እየመረቀ ነው ያለውና ብዙ ነገሮች አድርገዋል። ቤት የሰጣቸው ዳይት የሚባልም ሰው እዛ ላይ ሜንሽን ተደርጓልና ዳይትን እድሜን ያርዝመው ይባርክም የሚሉ ምርቃቶች ተነስተዋል። ግን እነሱ ብዙ ስለለፉ ከጀርባ ስማቸው የጠፋ እንዴት አግዟቸውም የተባሉ አይነት ስሜት ተሰምቷቸዋልና እኛ አላማችን የሚያል ነበርም። ቪዲዮው ላይ እንግዲህ እንዳየሹ ባርጭ ቪዲዮም ላይ የተናገር ነው ያምሮ መታወክ ችግር ገጥሟቸዋልና ምናልባትም ያግዛቸው ህክምና ባለሙያ ካለ የትኛውም ስቴት ያላችሁ አግዟቸው ነው ያለው። ከዛም ውጪ ደግሞ ቤተሰቦች ካሏቸው እንግዲህ ማንኛውም ሰው ቤተሰብ ይኖረዋል ብቻውን የተወለደ ብቻውን ይኖረም ሰው ላይኖር ይችላል። ስለዚህ እዚህም ማውቀው ሰው የለም አሉ ቤተሰብም የለኝም አሉ ልጅም የለኝም አሉ ኢትዮጵያ ዘመዶች አሉኝ ስላሉ ኢትዮጵያም ያለ ሰው ተመልክቶ ጋሽ ማርቆስን የሚታገዙበት መንገድ ካለ ነው ያለውና ምናልባት ምግብ እንደ ተቸገሩ አርገው የተረዱ ሰዎች ካሉ ይቅርታን ጠይቃለን። እንደዛ ከተሰማችሁ ኛላልንም የምግብም ችግር የለባቸውም የማደሪያም ችግር የለባቸውም ቆንጆ ቤት እንደ ተሰጣቸው ሰምተናል። ምናልባት በቀጣዩ ቪዲዮ ቤታቸውንም ልናስቀኝን ሞክራለን። ከዛ ውጪ ደግሞ $55,000 ተሰብስቦ ገንዘቡ ተቀማጭ ሆኖላቸው ከዛ ላይ በየወሩ እየሄዱ ከሃይማኖት አባቶች ጋር ባደራ የተቀመጠውን ገንዘብ እየወሰዱ እየተጠቀሙ ናቸው ሚል ነገር ነው የሰራነው የሰማነውም ይሄንን ነው። በእውነቱ አትላንታ ከተማ ላይ ያሉ ኢትዮጵያውያን ያደረጉት ርብርብ እኛ ዝቅ ልናደርግ ልፋታቸውን ልናወርድም አንፈልግም። እውነት ለመናገር እግዚአብሔር ያክብራችሁ ነው ያልነው። ዘም ፕሮግራም ላይ በትክክል የተገለጸው ቅን ኢትዮጵያውያን ኑሩልን ያልነው አሁንም ኑሩልን ብዙልን። ግን አሁንም ቅሬታ አለኝ የሚልና ተጨማሪ መረጃዎች ስለአቶ ማርቆስ መናገር ፈልጋለሁ የሚሉ ሰዎች ካሉ አሁንም ቢሮአችን ክፍት ነው። ቀጣዩስ? ቀጣዩ ከዚህ ጋር በተያያዘ ጉዳይ ምስራቹ ምትነገር ማለት ይመስለኛል። አዎ ከዚሁ ጋር በተያያዘ ምስራቹን አብሰር ብለዋል ዳይሬክተሪ ወይዘሮ ዘካ። ስለዚህ የምስራቹ ምንድን ነው መሰላችሁ? እኚህን ሰው የሚያውቃቸው ካለ ብለን ነው ቪዲዮ የሰራ ነው። ምላሹ ፈጣን ነው። እዛ ኢትዮጵያ ኮሚኒቲ በርካታ ስልኮች እየተደወሉ ናቸው። በእኔ በግል ስልኬ ከሚደወሉት ባሻገር ኢትዮጵያ ኮሚኒቲ ብዙ ስልኮችን እያስተናገድን ነው ብለውኛል። ከዛ በጣም አስደሳች መልእክት ነው የደረሰኝ። ረጅም ነው መልእክቱ። አቶ ማርቆስን የተመለከተ አስደሳች መልእክት ስለሆነ ተመልካቾችን በደስታ እንደምትከተሉት አምናለኝ። ስሙት። በአቶ ፍጹም አስፋው የሚተዳደረው ቅልብ የሆነ ሰውዬ መሰለኝ ቅልቦች። በአቶ ፍጹም አስፋው የሚተዳደረው ቅልቦች የቴሌቪዥን መርሃ ግብር በአትላንታ ኢትዮጵያን ኮሚኒቲ ቅጥር ግቢ ውስጥ በሚገኘው ጊዜያዊ ስቱዲዮ ውስጥ የቪዲዮ ቀረጻ አድርገው ነበር። ይህ የተቀረጸው ቪዲዮ በዩቲዩብ ተለቆ ነበር። ስለ አቶ ማርቆስ በአትላንታ ስለ ኑሯቸው በተመለከተ በአንድ ቀን ውስጥ እጅግ ብዙ ሺህ ህዝብ ተመልክቶታል። እናም ከአትላንታ ውጭ የሚገኙ ኢትዮጵያውያን ሁለት ሰዎች ከሳን ፍራንሲስኮ ካሊፎርኒያ እና አንድ ሰው ከቴክሳስ ኮሚኒቲ ደውለው የሚከተለውን ብለዋል። አስደሳችሁ ዜና ዜጋ ነው። አቶ ማርቆስ የተወለዱበት ቦታ ብለው ውብና ድንቅ በሆነችው አዲስ አበባ ልዩ ስፍራው ተፈሪ መኮንን ትምህርት ቤት ጀርባ ወይንም ደግሞ አሜሪካን ኤምባሲ አካባቢ ልዑል መኮንን ግቢ እጥፍ ብሎ እንደሆነ ትናንት የድሮ የሰፈሩ ልጆች ከሳን ፍራንሲስኮ ካሊፎርኒያ ኢትዮጵያን ኮሚኒቲ ድረስ በመደወል ተናግረዋል። ስለዚህ ከመነሻቸው አቶ ማርቆስን ሰፈር አውቀናል ማለት ነው። የተማሩበትም ትምህርት ቤት አንደኛው ሰው ስዊድን ሚሽን ትምህርት ቤት ከዚያም ተፈሪ መኮንን እንደተማሩ ሲናገሩ፣ ሌላው የሰፈራቸው ሰው ደግሞ ግሪክ ትምህርት ቤትና ተፈሪ መኮንን የሚል ሐሳብ አቅርበዋል። ከቺካጎ ደውለው አቶ ማርቆስ በአባታቸው ግሪካዊ ሲሆኑ በእናታቸው ደግሞ ንጹህ ኢትዮጵያዊ እንደሆኑ፣ ሁለት ወንድምና አንድ የመጨረሻ እህት በአሁኑ ጊዜ ግሪክ ሀገር የምትኖር ማሪያ የምትባል እህት እንዳለችውም አሳውቀዋል። ደስ አይልም?
እንዲሁም አንድ ግለሰብ ከቴክሳስ በመደወል ትልቅ ስራ ኮሚኒቲው እንደሰራ አሳውቀዋል። አቶ ማርቆስ በጣም ከጥሩ ቤተሰብ እንደወጡ አሳውቀውናል። ይህንን የመሰለ ችግር የገጠማቸው ታላቅ ወንድማቸውን ደርግ በቀይ ሽብር ከገደለባቸው በኋላም እንደሆነ ይናገራሉ። እንግዲህ ይሄ አምሮ መታወክ ችግር ከዛ ጊዜ ጀምሮ አብሯቸው እንደመጣ ነው። እንግዲህ ቀይ ሽብር ማለት አሁን 40 አመት ያለፈው ታሪክ ነው ይመስለኛል። የሰፈሩ ልጆች አቶ ማርቆስ ከኢትዮጵያ የወጡት ወደ ግሪክ ሀገር ከዚያም ወደ አሜሪካን ሀገር አትላንታ ከተማ እንደመጡ አሳውቀዋል። አዲስ አበባ በነበሩበት ጊዜ መጠሪያ ስማቸው እናትየው ተስፋዬ ብለው ሲጠሯቸው የሰፈሩ ሰው ደግሞ ጆርጅ በሚል ስም ነበር የሚያውቋቸው። ቤታቸው ማንም የሰፈሩ ጎረምሳ የሚበላበት የሚጠጣበት ቤት ውስጥ ነው ያደጉት። በጣም ፍቅርና ደግ ልግስ ቤተሰብ እንደነበሯቸው ሲገልጹ እናቱም ከዛሬ 3 አመት በፊት ይህን ዓለም ለመጨረሻ ጊዜ ተሰናብቷል። በህይወታቸው ዘመን ሁሉ ማርቆስን ለማየት እንደጓጉ ሳይውት አርፈዋል። አንድ ትንሽ ወንድሙም ከዛሬ 10 አመት በፊት ታሞ እንደሞተ አሳውቀውናል። እኚሁ የድሮ የሰፈሩ ልጆች የመጨረሻ እህቱ ግሪክ ሀገር በህይወት እንዳለችም ተናግረው ፍለጋ እንደሚያደርጉም አሳውቀውናል። በተረፈ አቶ ማርቆስን መርዳትና ስለ ቤተሰቡ ሁኔታ የምታውቁ ካላችሁ በአትላንታ ኢትዮጵያ ኮሚኒቲ ደውላችሁ መልእክታችሁን ስጡን ሰላም ብለው ከኢትዮጵያ ኮሚኒቲ ይህን መልእክት አድርሰውናል። ደስ ይላልም ይረብሻልም። ምክንያቱም እሳቸው ቤተሰብ አሉት ወይ ስላቸው ምንም ቤተሰብ የለም ልጆች አሉት ስላቸው አይ ዶንት ክሌም ኖባዲ ነው ያሉኝ አይደል። የኔ የሚሉት ሰው እቀርባቸው የለም። የኛም ፕሮግራም አላማችን የነበረው ይሄ ነው። ቅድምም የተናገርኩት በተለይ እዚህ ያሉ አትላንታ ላይ ያሉ ኢትዮጵያውያን ትንሽ ቅሬታ ተሰማን ሲሉ የሰጠሁትም መልስ እንደተመለከተሽው አላማችን ቤተሰቦቻቸውን እሳቸውን የሚያውቁ ስለሳቸው የሚያውቁ ወዳጅ ዘመዶቻቸውን ማግኘት ነበረ። አንዱ ስኬት ይሄ ነው። ለዛ ነው ደስ ያለኝ። ደስ ብሎናል ተመልካቾቻችን። ሁለት ስሜት ነው። ዘመዶቻቸው እናታቸውንና ወንድማቸውን አሁንም በሞት ማጣታቸውን መስማት ያሳዝናል። ግን ደግሞ ግሪክ ሀገር ታናሽ እህት አለቻቸው የሚለው ዜና ደግሞ በጣም ያስደስታል። ከተገናኙና ደግሞ ደስ ባለን ሁላችንም ደስ ባለን። ስለዚህ አሁንም ይህንን ፕሮግራም የተመለከታችሁ ስለጋሽ ማርቆስ አውቃለሁ የምትሉ ሰዎች ካላችሁ አግኙን። ኢትዮጵያ ኮሚኒቲ መደወል ትችላላችሁ። በአትላንታ ኢትዮጵያ ኮሚኒቲ አድራሻ ደውሉልን። እንግዲህ አቶ ዮናስ እንደተናገረው የአትላንታ ኢትዮጵያ ኮሚኒቲ ስልኮችን ዌብሳይታቸው ላይ በመግባት ማግኘት ትችላላችሁ። ስለዚህ ይህን ነው የምለው። በደስታው ዙሪያ ሌላ የምትዩ አለ? ባርች አይ በተለይ ግሪክ ሀገር ያሉ ሰዎች ይህን ፕሮግራም የሚመለከቱት ካሉ ግሪክ ላይ የምትኖሩ ባርች እንዳለችው ግሪክ ሀገር የምትኖሩ ኢትዮጵያውያን ወገኖች ካላችሁ የአቶ ማርቆስን እህት በማፈላለግ እርዱን። ወደኋላ መለስ ብላችሁ ቪዲዮን ተመልከቱ። እኛ አሁን ይህን እያወራን ስለምንድን ነው የሚያወሩት ያላችሁ የባለፈውን ፕሮግራም ያልተመለከታችሁ ተመልካቾች ካላችሁ እባካችሁ የባለፈውን ቪዲዮ የማክሰኞን ወደኋላ መለስ ብላችሁ ተመልከቱ። ርዕሱ እኚህ ምስኪን ኢትዮጵያዊ በአሜሪካን ሀገር ችግር ውስጥ ናቸው የሚያውቃቸው ካለ የሚል ርዕስ ያለው ቪዲዮ ነው። ስለዚህ እሱም ቪዲዮችንን እዚሁ ቅልብ ቲዩብ ላይ ታገኙታላችሁ። ገባ በሉና በማየት እህታቸውን ግሪክ ሀገር አሉ የተባሉትን እውነት ከሆነም እናፈላልጋቸው እናገናኛቸውና ሁላችንም ደስ ይበለን። የአእምሮ መታወቅ ችግር ደርሶባቸዋል። ምናልባት የቅርብ ሰዎቻቸውን ሲያገኙ በተወሰነ ደረጃ ይመለሱ ይሆናል። ከዛ ውጭ ሌላ አንድ አስደሳች ዜና አልነገርኩሽም ላንቺም። የስነ ልቦና ባለሙያ ሳይካትሪስት የሆኑ አንድ ዶክተር ኢትዮጵያዊ አቶ ማርቆስን በነፃ እኔ ትሪት አረጋቸዋለሁም ብለዋል። ትልቁ ዜና ወይኔ ረስቸው ትልቁ ዜና አቶ ማርቆስ የአእምሮ ጤንነት ችግር እንዳለባቸው ይሰማናል እና እባካችሁ የስነ ልቦና ባለሙያዎች ካላችሁ አግዟቸው ብለን ነበር። አንድ ሳይካትሪስት ዶክተር ኢትዮጵያዊ የሆኑ አቶ ማርቆስን እኔ ትሪት ላረጋቸው ዝግጁ ነኝ በነፃ ብሏል። ደስ ብሎናል። ስለዚህ እነዚህን ዜናዎች ይዤ ነው ዛሬ የመጣሁት። ወደ ሶስተኛው ጉዳይ ቢቀርስ፣ የሶስተኛው ጉዳይ አሁን የኔ ሱሪ ጉዳይ ተወራ አልተወራ
ወይኔ ወይኔ ሱሪ ለየዘመቱት ሰዎች በታች ጃኬት ይምለ ኮፍያ ይምተነስተን ወይ ጉዴ። በነገራችን ላይ ቀዳዳ ሱሪ እንዴት ትለብሳለህ አንተ? ሁለት ልጆች አባት አይደለም ነው የሁሉም ቁጣ የነበረው አይደለም? አብዛኛው ሰው እንደዛ ነበር ያለው። ቆይ ቀዳዳ ሱሪና የሁለት ልጆች አባት መሆን ምን ያገናኘዋል እንዳልል የሰጡት ሐሳብ ጠንከር ያለ ነው። ምክንያቱም ከከፋትም አላየውትም ያብዛኛዎቹ። በነገራችን ላይ እናቶች እንደሆኑ ይስማኛል ያንን ኮሜንት ብዙ የሰጡት እናቴ ብዙ ጊዜ ስለምትል ነው። ወዝ ወዝ ይያልኩ ያው ማሚን ታቂልሽ አገር ሰላም ብዬ ቤቷ ሲል ምንድነው ለሞ የለበስከው ዛሬ ብላ ነው የምትጀምረው። ከፍቅር ነው የሚመጣው። ስለዚህ በከፋት አላየውትም። አንድ ጥቁር አው ያው ታውቂያለሽ ማሚ ጥቁር ነገር ስለብስ ምንድነው ከዚህ ከጥቁረት ጋር አይድም ሁሉ ትላለችና ያው ሚስትየም አለች ሌላኛው አሷነች አንዱ አስተያየት ሰጪ ብዙ ጊዜና ከፍቅር እንደሆነ ይገባኛል። ኔጌቲቭሊ አይደለም ያንንም አስተያየት የሰጡት አብዛኛዎቹ። እንግዲህ እንዳሳየሽኝ ቆይ ከኮሜንቱም ልነሳ መሰለኝ ሰው ስክሪንሾት የተደረጉት እያነሳን እንወያያለን ማለት ነው። እሺ እቺ ደስ ትላለች። ለምን እንዳሳቀኝ ያው ፕራይም ፕራይም የሚባል የዩቲዩብ ገጽ ያላቸው ተመልካች ናቸው። ምን ነው አንተ ሰይጣን የቀደደው ሱሪ መልበስ ፋሽን ነው? አይምሰላችሁ በተቀደደ ሁሉ የሰይጣን መግቢያ ነው። ሰው አስተማሪ ሆኖ እንዴት ተማሪ ይሆናል የሚል እንዴት ነው ቀዳዳ ሱሪና ሰይጣን ተገናኙት? የት ቦታ ቀዳዳ ሱሪ በቀዳዳ ሱሪ ዲ ንፋስ ይገባል ነው እናቴ ብርድ ይመታል ንፋስ ይገባል ነው ሰይጣን ይገባል ሰምቻለሁ። ምን ያስቀር እንደውም አንድ ኮሜንት እዚህ ሀገር እንደዚህ አይነት ሱሪ የሚለብሱ ሰዎች ስለ ሱሪ ከተሰጡ ማከል እዚህ ያለው አሜሪካ ነው። አሜሪካን ሀገር እንደዚህ አይነት ሱሪ የሚለብሱ ሰዎች ድሆች እና የታችኛው ምንድነው ሎው ክላስ ነው ብሎ ያስቀመጠው የታችኛው ማህበረሰብ አካላት ናቸው የሚል አስተያየት ሰጥቷል። እኔ ከታችኛው ማህበረሰብ ጋር ከተፈረጅኩ ለኔ እንደምርቃት ነው ክፋት የለውም። የታችኛው ማህበረሰብ ክፉ ነው ማለት አይደለም ገንዘብ ስለቸገረው ማይረባ ሰውም ነው ማለት አይደለምና የኔን መልካምነት የኔን ብርቱነት የኔን ታላቅነት ለመግለጽ ከታችኛው ክላስ ሰዎች ጋራ ማወዳደርም ተገቢ አይደለም። እኔ የት ጋ ነኝ? በማን አይን ነው እኔ ላይኛው ክላስ የሆንኩት? በየትኛው የነጽጽር መነጽር ነው እኔ የበላይ የሆንኩት? ላይ ቁጭ ያለ ሰው የኔን እንደ በታችኛው ያየኛል። እኔም የታችሁን ወደ ታች የምንታይ ከሆነ ትርጉም የለውም። በዚህ ሁሉ ውስጥ አንድ የገረመኝ ጠንከር ያለ ሐሳብ ተከሰተ። ምክንያቱም ብዙ ጊዜ ይገርመኛል አንድ ሰው ኔጌቲቭ ነገር ይዞ ከመጣ ሁሉ ሰው በዛ ላይ ሐሳብ ስጥ የተባለ ይመስል ይረባረባልና የሆነ ሰው ደግሞ ፖዚቲቭ ነገር ይዞ ሲመጣ ከመሐከል ከዛ ሁሉ መሐከል አንድ ሰው ስታገኝም ይገርምሻልና ፖየት ጸዲ ሞገስ በእውነት የሚል የዩቲዩብ ገጽ ያላት ወዳጃችን ጸዴ ስለሚል የሴት ስም ነው በሚል ነው እንግዲህ በዚህ አሳዛኝ ቃለ መጠይቅ ላይ ምን ሆናችሁ ነው ሰብስክራይብ አድርጉን ምናምን የሚል ትርኪ ምርኪ ነገር የምትጽፉት? እኔ ብዙ ጊዜ በጣም ይገርመኛል እንዲህ አይነት የሚያሳዝን ነገር ነው የማየው። ሰው እንዲህ አይነት ነገር እየሰማ እንዴት ኢትዮጵያዊነቱ ቢቀር ሰው የመሆን ማንነታችን በዲያብሎስ ይነጠቃል? ይህ እኮ ለሰው ትኩረት አለመስጠትና የራስን ነገር ማውራት የራስ ወዳድነትና የሰይጣን ባህሪ ነው። ኧረ ባካችሁ ምን መናገር እንዳለባችሁ አስተውሉ። በስማብ ወንድማችን ፍጼ ስለምታደርጋቸው በጎ ስራዎችና መልካም ሐሳቦች ሁሉ ሳላመሰግን አላልፍም። እግዚአብሔር አክብርልኝ። በእርግጠኝነት የጋሽ ማርቆስን ነገር ልትነግረን በቀጣይ ብቅ እንደምትል አምናለሁ። እግዚአብሔር ይረዳቸዋል። ኢትዮጵያውያን ደግሞ እግዚአብሔር የባረካቸው ናቸውና መፍትሄ እንደሚያገኙላቸው አምናለሁ። እኔም በፌስቡክ ገጽ ያጋራዋለሁ። እግዚአብሔር ይባርክ። ሰላም ለሀገራችን ይሁን። አሜን ብያለሁ። አሁን የዚች ሰው አስተያየት ነው መነሻዬ። እኔ በእኔ አለባበስ ዙሪያ ለምን አስተያየት ተሰጠ የሚል ጥያቄ የለኝም። ግን ቦታው ነበር ወይ?
ያወራነው ስለጋሽ ማርቆስ አዛውንት ናቸው። ምን ያክል ለአዛውንት ክብር እንዳለንኛ ኢትዮጵያውያን እናቃለን። እኚህ አረጋዊ ሰው እዚህ በአሜሪካን ሀገር አንድ ቤተሰብ በዙሪያቸው በሌለበት በርግጥም ያትላንታ ኮሚኒቲ ቻለውን እየጣረ ነው በሌለበት ያምሮ ጤና መታወክ ችግር ደርሶባቸዋልና እባካችሁ ቤተሰቦች ካላችሁ ኑላቸው ወይንም ደግሞ የክምና ባለሙያዎች ካላችሁ ድረሱላቸውና እናግዛቸው የሚል ሐሳብ በያዘ ቪዲዮ ላይ ዋናውንና ትልቁን ጉዳይ ትቶ በአንድ ተራ ግለሰብ በኔ ጂንስ ዙሪያ ጂንስ ተቀዷል ተበስቷል የሚል መነጋገሪያ መነሳቱ ነው የገረመ። የውነት እኔ ምንም ቁጣ የለብኝም በልብሴ ላይ አስተያየት ብትሰጡም ባትሰጡም ለኔ ችግር የለውም። ማንነቴ ላይ ምንም ከፍም ዝቅም የሚያደርገው ነገር የለም። የኔ አለባበስ በልጆቻችሁ አስተዳደግ ላይ ተጽኖ እንደሚፈጥርም የነገራችሁኝ ሰዎች አላችሁ። እንደዛ ስለሆነ አዝናለኝ። የኔ አለባበስ የኔ ራሴ ነው ብያምን ነበር። ነገር ግን ልጆቻችን አንተን አለባበስ አይተው እንዳንተ መሆን ሊመኙ ይችላሉ የሚል ሐሳብ አነሱ። እንግዲህ ወላጆች ለምን ልጆቻቸው የተቀደደ ልብስ እንዲለብሱ እንዳይለብሱ እንደሚከለክሉ አላውቅም። ምክንያቱ ይኖራችሁ ይሆናል እናንተ እንደ ቤተሰብ። ነገር ግን እኔ ደግሞ የምለብስበት የራሴ ምክንያት አለ። ብዙዎቻችሁ ማታውቁት ሚስጥር ነው። እኔ ምንም አይነት ሽክ ያለ ልብስ ሱፍ ለብሼ የቆምኩ ቀን የነርቭ ችግር አለብኝ ወይም የሚጠቀጥቅ ሴንሰሪ ነርቭ ነው ያለኝ አኪሙ። አሮን ነው ሌሎች የክምና ባለሙያዎች ምን እንደምትሉት ሰውነቴ በሙሉ ይጠቀጥቀኛል። ሰው ፊት በጣም ዘንጬ ስወጣ ሰው ሲመለከተኝ እግሬ መራመድ አይችልም። ጭንቀት አለብኝ። ስለዚህ ሁልጊዜም ቀለል ያለ ለቀቅ ያለ አለባበስ ለብሼ ነው የሚሄደው። ስለዚህ በዛ ምክንያት ነው የምለብሰው። ከዛም ውጪ ደግሞ የዘመኑን ፋሽን ነው ብዙ ሰውም ያደርገዋል። ክፋት አለው ብዬ አላስብም። ያንን ሰውዬ ቀዳዳ ልብስ ስለለበሰ በጣም ወራዳና ምንድነው ዱርዬ የሚል ቃል ነው የተጠቀሙት። ከማንነት ጋር አይደም ምንድነው እንደ ዱርዬ። እኔ ቀዳዳ ልብስ የዱርዬ ነው ደግሞ ሙሉ ስፍስ የለበሰ ሰው ደግሞ ምሁር ነው ብዬ አላምን። ነገር ግን እኔ ቀዳዳ ልብስ የለኝም አንድ ብቻ ኮን ያለኝ እውነት ለመናገር አንድ ሱሪ ነው ያለኝ እሱም ይሄ ነው። አዎ ይሄንን አርጌ ነበር ተቀረጽኩትና በዚህ ሱሪ ምክንያት ነው ያ ሁሉ ፍርጃ ነው። አዎ ይሄ ብቻ ነው ያለኝ ሌላ የለኝ። ሌላም አለኝ ኦ ሁለት ብቻ ነው ያለኝ ሁለት ነው ሌላ ባርች አረላሽ አረላ አንቺ ሁሉ አለኝ ሶስት ብቻ ነው ያለኝ ሌላ የለኝ። ኦረ ክሎዜቱን ታመጪው ነገራችን ላይ ማልዋሻችሁ ጉዳይ በአካል የሚያውቁኝ ሰዎች በሙሉ የሚያውቁኝ በቀዳዳ ሱሪ። ብዙ ጊዜ ቀረጻ ላይ ለመሸፈን ሞክራለሁ አይታችሁት አታውቁም። ምክንያቱም እንዳላችሁት የእናቴን ባህሪ ስለማውቀው እዚ ገጻችን ላይ ደግሞ ያሉ ተመልካቾች አብዛኛዎቹ በአካልም ሲያገኙኝ እናቶች እንደሆኑ ስለማምን እነዛን እናቶች ለዓለም አስቀይም ሲያዩ ደስ ስለማይላቸው ይያልኩ እየሸፈንኩ ነው ቀርቦ አንዳንድ እንዲያጥፈውና ከተዋለ ወደ ውስጥ ሁሉ እንዳይታወቅ እንጂ በጣም ብዙ ቀዳዳ ሱሪ ነው ያለኝ። ግን የልጅ አባት ነኝ እድሜ ሽማግሌ ነው ቀዳዳ ሱሪ አትልበስ የሚለውን ከማንነቴ ጋር ባታገናኙት ደስ ይለኛል። እንደውም የልጅ አባት ነው ልብሱ የሚቀደደው እያለች ነው። አዎ ልጆች ለማሳደግ ደፋ ቀና ስንል ጉንበስ ቀና ስንል በጉልበታችን አብረናቸው ዳዴ እያለን ስለምንለፋ ይቀደዳል ጉልበታችን። እንደውም የልጅ አባት ነው ሱሪው የሚቀደደው። በሁለት ልጆች ሱሪ አም ከፊት ስላያችሁት ነው አሁን ብነሳ ከኋላ ሁሉ ተቀደዋል አብሬ ሸርተት የተጫወትኩበት። ስቀን እንለፈው እንጂ እውነት ለመናገር የተሰጠው አስተያየት በእለቱ ተገቢ ቦታ ላይ ስላልሆነ ነው ትንሽ ያስገረመን እንጂ ጋሽ ማርቆስ ጉዳይ ጋሽ ማርቆስ እናግዛቸው በምንልበት ቪዲዮ ስር መሆኑ ነው ትንሽ ያዝናናን እንጂ እንደ ቤተሰብ የመቆጣት የመገሰጽም መብት አላችሁ። እግዚአብሔር ያክብርልኝ አመሰግናለሁ። ግን እውነት ለመናገር ተቀደደ ሱሪ አላቆም መልበስ
ክብራትና ክብራን ተመልካቾቻችን እንግዲህ ለዛሬ አዘጋጀነው ቪዲዮ ይሄንን ይመስላል። አስተያየቶቻችሁን ለምትሰጡን በሙሉ በዩቲዩብ ገጻችንም ላይ በፌስቡክ አድራሻችንም እንዲሁም በባርች ቴሌግራም በጽም ላይ ቴሌግራም ምንድነው ኢንስታግራም ይምታቱብኛል ቴሌግራም እና ኢንስታግራም እና ኪሎግራም ይምታቱብኛል። ለማንኛውም ጸጌ 16 የሚል የኢንስታግራም ፔጅ አላት። እዛም ላይ አስተያየት የሰጣችሁን ዩቲዩብም ላይ አስተያየት የሰጣችሁን እንዲሁም ፌስቡክ ገጻችንም ላይ አስተያየት የሰጣችሁን በሙሉ እናመሰግናለን። ሁላችሁም እግዚአብሔር ያክብርልን እንላለን። አሁንም ሰብስክራይብ በማድረግ ቤተሰብ በመሆን ይህንን ቪዲዮ ላይክ በማድረግ ሼር በማድረግ ለሌሎች በማዳረስ እንግዲህ የተነሳንበትን ቅን አላማ እንደምታሳኩት እናምናለን። ለማንኛውም ለዛሬ ያልነውን በዚሁ ፈጽመናል። በእያላችሁበት ሰላማችሁ ይብዛ፣ ፍቅር ይብዛ፣ የአምላክ ጸጋ ይብዛላችሁ ብለን ተሰናብተናል። ባባይ